ሰላም ጤና ይስጥልኝ። ይህ የዘመን ሚዲያ የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። የራቀሽን ፍቅረኛሽን ወደ ራስሽ መመለሽበትን ዘዴዎች እናያለን። እነዚህን ነገሮች ካየናቸው በኋላ ቆጠብ ብለን ተመልክተናቸው ካሁን በኋላ ሳናደርግ ተጠቅመን ፍቅረኛችንን ወደ ራሳችን እንድንስብ የምናደርግበት ነው። እንግዲህ በፍቅር ስንኖር መጣላቱ መለያየቱ ያለ ነገር ነው። በተለይ ደግሞ ወንድ ልጅ ጣልጣል ያረገሽ ከመጣ ከተናደድሽ እሱን ለመሳብ የተለያዩ ነገሮች እያደረግሽ ሆነ እነዚህ ስተቶች ይበልጥ እንዲርቀሽና ካንቺ እንዲለይ ሊያደርግ ይችላል። ቆም ብለሽ ማሰብ አለብሽ። ምንድነው ጥፋቴ? እንዴት ነው ሊርቀኝ የቻለው ብለሽ ልገመግሚ ትችያለሽ። እነዚህ ዘዴዎች ብዬ መጠቅስልሽን አንቺ ምሳሪያቸው ስተቶች ናቸው። አዲስ ነገር ከሰማይ አልወረደም፣ አዲስ ግኝት አልተገኘም። አንቺ ምሳሪው ስተቶች ናቸው ይበልጥ እንዲርቀሽ የሚያደርጉት። እነዚህ ስተቶች ካልተሳሳትሽ በዘዴ መልክ ተጠቀምሽበት ይበልጥ እንዲቀርብሽ ማድረግ ትችያለሽ። ከህመሙ ተነስቶ ነው መድኃኒት የሚገኘው። የመጀመሪያው ጥፋትሽ ምን መሰለሽ? ማስተካከል ያለብሽ ነገር ምንድን ነው? እየራቀሽ እንደሆነ ከገባሽ በሆነ ባልሆነ ነገር አንቺ ብታጠፊም ባታጠፊም ይቅርታ መጠይቂ ከሆነ ሳታጠፊ ይቅርታ መጠይቂ ከሆነ ተሳስተሻል። ይቅርታ በጣም አስቀይም ያለው በጣም ይቅርታ፣ ይሄን ነገር ልታስተካኪ ይገባል፣ የትም አትሄድም፣ ዛሬም ከኔ ጋር ናት የሚል ስሜት ወንድ ላይ ሊፈጠርበት ይችላል። ጥፋተኛ ብቻ ከሆንሽ ይቅርታ መጠየቅ አለብሽ። ጥፋተኛ ካልሆንሽ ግን ይቅርታ አትጠይቂ። ዝም በይና የሚሆነውን ነገር ተመልከቺ። አዲስ ባህሪ አምጥታለች፣ እያንዳንዱ ነገር በትኩረት እየተመለከተች ነው የሚል ስሜት እሱ ላይ ሊፈጠርበት ይችላል። ሌላው ደግሞ በመሄዱ ጣል ጣል በማድረጉ እየተናደድሽ እየተከፋሽበት ሳለ ለምን ደስተኛ ሰው እንደሆነ ሰው ታስመስያለሽ? የማስመሰል ባህሪሽን ልታቆሚ ይገባል። አዎ ርቆሻል፣ አዎ ትቶሻል፣ አዎ ጣል ጣል እያደረገሽ ነው። ግን አንቺ እያስመሰልሽ ዛሬ ማሪ የኔ ውድ ልትዩ ትችያለሽ። ይህ ነገር ግን ይበልጥ ተሳስተሻል። እሱ ሳያቆላምጥሽ እሱ እንደ በፊት ማይጠራሽ ከሆነ የኔ ውድ የኔ ፍቅር በተለምዶ ማይጠራሽ ከሆነ እስኪ ነገሩን ዝም በይና ተመልከችው። ደስተኛ ለመሆን እሱ ፊት እንደ ተደሰትሽ ለማስመሰል አትሩጪ፣ አትድከሚ። ተከፋሽበትን ጉዳይ ፊትሽ ላይ አሳየው። አዎ ተከፍታለች የሚል ስሜት እንዲጋባበት ማድረግ ትችያለሽ። አለብሽም ቤት ውስጥ ያለው ድባብ ሁልጊዜ አንቺ ሳቂጣ ተጫዋች፣ እሱ እንዲናገር ፈገግ እንዲል የምታደርጊው ጥረቶች እሱ እንዲርቀሽና ትቶሽ እንዲሄድ ሊያደርጉት ይችላሉና ልትጠነቀቅ ይገባል። በጥንቃቄ መመልከት አለብሽ። በምን አይነት የአእምሮ እስር ቤት ውስጥ ነው ያለሽው? አንድ ጻል ልጅ ከእስር ቤት ተወልዶ እዚያው እስር ቤት ውስጥ ቢያድግ ከእስር ቤት ውጪ ላለ ህይወት እንዳለ ቢሰማ ቢያውቅ የዚህ ጻል ልጅ ህይወት የነጻነት ሳይሆን የባርነት ነው የሚሆነው። ነገር ግን ይሄ ጻል ልጅ ከእስር ቤቱ ውጪ ላለ ህይወት እንዳለ ቢሰማ ቢያውቅ ከእስር ቤቱ ለመውጣት የውጪውን ዓለም ለማየት ማሰብ ይጀምራል። ነገር ግን ከእስር ቤቱ ውጪ ላለ ህይወት እንዳለ ሰማ እንጂ መውጫውን አላገኘም። ዋናው ግን ማወቁ ነውና ከእስር ቤት ለመውጣት መንገዶችን ማሰብ ይጀምራል። አሁን ዋናው ቁም ነገሩ አንቺ በአእምሮ እስር ቤት ውስጥ ታስረሻል። ከታሰርሽበት የአእምሮ እስር ቤት ውስጥ መውጣት ትችያለሽ። ህይወት በርካታ አማራጮች አሏት። ጎበዝ፣ ደፋር፣ ቆራጥ ከሆንሽ እሱን ለውጠሽ ወደ አንቺ እንዲሳብ ወደ አንቺ እንዲመጣ ማድረግ ትችያለሽ። አእምሮሽን አታጥብቢው፣ እስር ቤት ውስጥ አትክተችው። ከእስር ቤት መውጣት እንደሚቻል ስታውቂ እንዴት እወጣዋለሁ ብለሽ ስታስቢ በህይወት መኖር ትጀምሪያለሽ። እሱንም ያንቺ ማድረግ ወደ አንቺ እንዲቀርብ የማድረግ ጥበብ ይኖርሻል። ደግሞ አታስመሲ፣ ህመምሽንም ችግርሽንም ቀጥታ በፊትሽ ልታሳዩ ይገባል። ሌላው ደግሞ ጉቦ አታስለምጁ፣ ማለትም በስጦታ አትደልዩ። እየራቀሽ እንደሆነ እየገባሽ ጉቦ ስጦታ አታስለምጁ፣ ወደ ቤት እንዲመጣ አታርጊው። ምክንያቱም ይህ ነገር ይበልጥ እንዲርቅሽ ያደርገዋል። ሁሌም እየራቀ ከአንቺ በተለየ ቁጥር እየጠራሹ እያባበልሹ ነው ያለሹ። ስለዚህ በጉቦ የሚያዝ ሰው መሆን የለበትም። በፍቅር ነው ልትይዙ የሚገባው። በእርግጥ ስጦታ የፍቅር አንድ አካል ቢሆንም ግን አሁን እየሸሸሽ እየራቀሽ ስለሆነ በጉቦ በስጦታ ወደ አንቺ እንዲመጣ አታድርጊው። እሱን ለማስገረም እሱን ለማስደነቅ የተለያዩ ነገሮችን ማድረግ መተው አለብሽ፣ ችላ ማለት አለብሽ። ስጦታ ካስፈለገው ታደርጊለታለሽ፣ ግን በሌላ ምክንያቶች። እየራቀሽ ከሆነ እሱን ለመመለስ ሌላ አዲስ ባህሪያት፣ ጉቦችን፣ ስጦታ ማብዛት፣ የተበረቀረቀ ነገሮችን ማድረግ ይህ ልክ አይደለም። ስለዚህ ይህን ነገር ማቆም መተው አለብሽ። እንዲሁም ደግሞ መናዘዝ
ውሎሽን የምታደርጊውን እያንዳንዱን ሁሌ የምታወሪለት ከሆነ እስቲ ሳትናገሪ ዋይ ምን ተፈጠረ? ለምን አልነገረችኝም? ከማን ጋር እያወራች ነው? ሌላ ሰው አለ እንዴ? ወደሚለው እሳቤ ውስጥ ሊገባ ይችላል። እየራቀሽ ስለሆነ ችላ እያለሽ ስለሆነ አንቺም ይህንን ነገሮችን ልታሳዩ ይገባል። እኔም የተሻሉ ጓደኞች አሉኝ፣ ከእኔ ጋር የሚውሉ ሰዎች ምርጥ ናቸው የሚል እሳቤ ውስጥ እሱ ላይ ሊፈጠርበት ይገባል ማለት ነው። በዚህ ሰዓት ሊያናግርሽ ይችላል። ምን ተፈጠረ? ምን አዲስ ነገር አለ? ወደሚለው ሐሳብ ሊመጣ ይችላል። በተለይ ደግሞ የቀን ውሎሽን ሚስጥርሽን ዝም ብለሽ መናገር የለብሽም። ይህን ነገር ካደረግሽ ወደ አንቺ መለስ ብሎ ራሱ እንዲጠይቅ ለምን ራኳት? እሷን ትቼ ወዴት እሄዳለሁ? ያለ እሷ ማናለኝ? እያለ እንዲያስብ ራሱ እንዲወቅስ ታደርጊዋለሽ። ትኩረት ማይሰጥሽ ከሆነ ሚስጥርሽን ስደብቂበት ለምንድን ነው ዛሬ የደበቀችኝ? ለምን አልነገረችኝም? ብሎ ይከነክነዋል። ሊያናግርሽም ይችላል። ሌላው ደግሞ በሆነው ባልሆነው በቃኝ፣ የኔ እናንተ ነገር እዚህ ላይ አበቃ፣ አከተመለት፣ ካሁን በኋላ ላገኝ አልፈልግም የሚሉ ነገሮችን ማድረግ የለብሽም፣ ማሰብም የለብሽም። አዎ ትቶሽ እየሄደ ነው፣ አዎ እየራቀሽ ነው የሚገኘው። ግን እነዚህን ቃላቶች ከአንቺ አፍ ሊወጡ አይገቡም። ምን እንደሚፈጠር ነገር አይታወቅም። አሁን ያለው ነገር ለምን እንደሆነ ይህንን ነገር ያደረገውን ነገር ትክክለኛ ምክንያት ልታውቂያችም እና እነዚህን ነገሮች አትበይ። በመሃላችሁ ልጅ ሊኖር ይችላል። አሁን የተፈጠረው ጊዜያዊ ሊሆን ይችላል። የነገን ስለማታውቂ አብቃልኝ፣ አከትመልኝ የምትያቸው ነገሮች በራስሽ እርግጠኛ እስካልሆንሽ ድረስ፣ ውሳኔሽ ታማኒነት እስከሌለው ድረስ እነዚህን ነገሮች ማድረግ የለብሽም። በቃ አከተመ እያልሽ በየጊዜው የምትገናኝ ከሆነ ሁሌም የመጨረሻችን ነው እያልሽ አብረሽ የምትሆኝ ከሆነ ቃልሽን አያምንም ማለት ነው። ሁሌም እንዲህ ትላለች፣ የእሷ ነገር እንዲህ ነው የሚል ሀሳብ ውስጡ ስለሚገባ እነዚህን ነገሮች ማድረግ የለብሽም። ፍቅረኛሽ እውነትም ተለይቶሽ የሚሄድ የሚርቅሽ ከሆነ ሌላው መፍትሄ እንግዲህ መራቅ ነው። አንቺ ማፈልዩ ከሆነ እንዲለይሽ ምፈልዩ ከሆነ አንቺም መራቅ፣ አንቺም ችላ ችላ ማለት አለብሽ። ራስሽ ውድ እንደሆንሽ ማሳየት አለብሽ። ግን የምትወጂው ከሆነ አብሮሽ እንዲዘልቅ ወደ ትዳር የምታስቢ ከሆነ እነዚህን ዘዴዎች ተጠቀሚባቸው። የዛሬም በዚህ ያበቃል። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የዘመን ሚዲያ ቤተሰብ ይሁኑ።